ነስልን የተከበራችሁ ተመልካቾቻችን እንደምንላችኋል ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፈው ኢቲቪ አራት ማዘን ዜና ሁን ይጀምራል አበይት ጉዳዮቹን እናስቀደማለን መንግስት በትግራይ ክልል እያደረገ ባለው ህግ የማስከበር ዘመቻ የማንንም የውጭ ሀገር ጣልቃ ገብነት እንደማይፈልግ ጠቅላይ ሚኒስትር አብይ አህመድ ገለጹ የህወሀት ጁንታ ቡድን ክህደትን በአጥቂነት ጀምሮ ሽንፈት ሲቀድመው እልሁን ለመወጣት በንጹሐን ላይ ዘግናይ ጥቃት መፈጸሙ ተለምዷዊ ክህደቱን ላለም ያሳየበት መሆኑ ተገለጸ በመከላከያ ቁጥጥር ስር ያለችው የአድዋ ከተማ ወደ ቀድሞ እንቅስቃሴዋ መመለሷን ነዋሪዎቿ ተናገሩ ከኢቲቪ አራት ማዕዘን ዜናዎች ጋር ጌታቸው የግዘው ነኝ አብራችሁን ሆነው ሰሜኑ የሀገራችን ክፍል እያደረግና ያለነው ሀገርንና ህዝብን የመከላከል ኦፕሬሽን ዋና ትኩረቱ ህግ ማስከበር ነው ወደ ቀዳሜው ዜና እናልፋለን መንግስት በትግራይ ክልል የካሄደ ባለው ህግ የማስከበር ዘመቻ ውስጥ የማንንም የውጭ ሀገር ጣልቃ ገብነት እንደማይፈልግ ጠቅላይ ሚኒስትር አብይ አህመድ ገለጹ በሉአላዊት ሀገር የውስጥ ችግር የሌላ የውጭ ሀገር ጣልቃ ገብነት ፍጹም ተቀባይነት እንደሌለውም ጠቅላይ ሚኒስትሩ ተናግረዋል ተስፋ የለመይሳም ጠቅላይ ሚኒስትር አብይ አህመድ ለዓለም አቀፉ ማህበረሰብ ባስተላለፉት መልእክታቸው ኢትዮጵያ ረጅምና አኩሪ ታሪክ ያላት ሀገር ስለመሆኗ ለዋላዊነቷን ጠብቃ ይኖረች የተባበሩ መንግስታት ድርጅትን ከመሠረቱ ቀዳሚ ሀገራት መካከል ኢትዮጵያ እንዷ ስለመሆኗ እንዲሁም የአፍሪካ አንድነት ድርጅት ዋና መስራች መሆኗንም ጠቅላይ ሚኒስትሩ በጽሑፋቸው አትተዋል ኢትዮጵያ ዓለም አቀፋዊ ትብብሮችን መርሆችንና ህጎችን ተግባራዊ በማድረግ ረገድ የማይነቃነቅ ቁርጠኝነት ያላት ሀገር ናት ብለዋል ኢትዮጵያ ለዓለም ሰላም ሁሌም ዘብናት ያሉት ጠቅላይ ሚኒስትሩ ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት ሰላም አስከባሪዎቿን ወደ ተለያዩ የዓለም ሀገራት በመላክ በቀዳሚነት የምትጠቀስ ሀገር መሆኗንና ምን ያህል ለዓለም ሰላም ጠንክራ እየሰራች እንደምትገኝ ማሳያ መሆኑን ገልጸዋል ጠቅላይ ሚኒስትር አብይ አህመድ መንግስት በትግራይ ክልል እያደረገ ያለውን ህግ የማስከበር ዘመቻ አስመልክቶ የአፍሪካ ህብረትን ጨምሮ ሌሎች የዓለም አቀፍ ተቋማት በህዋት ጁንታና በፌዴራል መንግስት መካከል ያለውን ችግር ለመፍታት የማደራደር ፍላጎት እንዳላቸው ሲገልጹ ቆይተዋል ጠቅላይ ሚኒስትር አብይ አህመድም በዚህ ጉዳይ ላይ በፌስቡክ ገጻቸው ባሰፈሩት መግለጫ በሀገር ውስጥ ጉዳይ ምንም አይነት የውጭ ጣልቃ ገብነት እንደማያስፈልግ አብራርተዋል በሉዓላዊት ሀገር የውስጥ ችግር ሌላ የውጭ ሀገር ጣልቃ መግባት እንደማይችል የሚደነግጋውን የሚደነግገውን የተባበሩት መንግስታት ድርጅት ቻርተር አንቀጽ ሁለት ህዝባር ሰባትን በመጥቀስ ጣልቃ የመግባት ፍላጎቱ ተቀባይነት እንደማይኖረው ጠቅላይ ሚኒስትሩ አረጋግጠዋል የዓለም አቀፉ ፍርድ ቤት በተደጋጋሚ እንደሚያረጋግጠው ይህ መርሆ እያንዳንዱ ሉዓላዊ ሀገር ያለማንም ሀገር ጣልቃ ገብነት የራሱን የውስጥ ጉዳይ በራሱ ማከናወን እንደሚችልም ጠቅላይ ሚኒስትር አብይ አህመድ ጠቅሰዋል ህግ የማስከበር ዘመቻው አሳስቧቸው ገዛ ለማድረግ ጥያቄ ላቀረቡ የዓለም አቀፍ ማህበረሰብ ምስጋና ያቀረቡት ጠቅላይ ሚኒስትሩ መንግስት የድጋፍ ጥሪ እስኪያቀርብ ድረስ ዘመቻው የዓለም አቀፍ ህጎችን ተከትሎ በኢትዮጵያ መንግስት አማካኝነት ብቻ የሚከናወን መሆኑን ገልጸዋል የህወሀት ጁንታ ታጣቂ ኃይል በማይካድራ የፈጸመውን ጭፍጭፋ በመቀሌ ለመድገም ዝግጅት እያደረገ መሆኑን የመከላከያ ኢንዶክትሪኔሽን ዋና ዲሬክተር ሜጀር ጀነራል መሐመድ ተሰማ ገለጹ የትግራይ ህዝብ መከላከያ ሰራዊቱ በተቆጣጠራቸው ቦታዎች ሁሉ ለሰራዊቱ ያለውን ድጋፍ በተግባር እያሳየ መሆኑንም ተናግረዋል ለኢዚያ ዘገባም ሱሌማን አባይ የትግራይ ህዝብ የኢፌድሪ መከላከያ ሰራዊት በተቆጣጠራቸው ቦታዎች ሁሉ ለሰራዊቱ ያለውን ድጋፍ በተግባር እያሳየ መሆኑን የገለጹት የመከላከያ ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል ሙሐመድ ተሰማ የህወት ጁንታ ታጣቂ ኃይል በማይካድራ የፈጸመውን ጭፍጨፋ በመቀሌ ለመድጋም ዝግጅት እያደረገ ነው ብለዋል ቡድኑ ድርጊቱን የሚፈጽመው ልዩ ቡድን አዘጋጅቶና በአልመዳ ጨርቃጨርቅ ፋብሪካ የዘጋጃቸውን የመከላከያንና የኤርትራ ሰራዊት ዩኒፎርሞችን በማልበስ እንደሆነም ነው የጠቆሙት ከኢትዮጵያ ዜና አገልግሎት ጋር ቆይታ ያደረጉት ሜጀር ጀነራል ሞሐመድ ተሰማ የህዋት ጽንፈኛ ኃይል በየጊዜው እርስ በርሳቸው የሚጠረሱ መረጃዎችን በማሰራጨት ህዝብን እያደናገረ እንደሚገኝ ገልጸው ለዚህም ከቀናት በፊት በራያ ግንባር 21ኛ ክፍለ ጦር እንደምሰናል አድዋ ላይ የመጣውን ኃይል በመደምሰስ አካባቢውን ተቆጣጥረናል ሲል መናገሩ ማሳያ ነው ብለዋል በራያ ግንባር ላይ ሙሉ በሙሉ ተቆጣጥረናል 21ኛ የሚባለውን ክፍለ ጦር እንደምሰናል እደጋ ሐሙስን ሰራዊታችን ተዋግቶ ይዟል በሚል ዘግበዋል በተጨማሪ ሁለት አደዋ አካባቢ የመጣውን ኃይል መክተን መልሰን ደምሰን አደዋን ተቆጣጥረናል ብለውም ዘግበዋል የሚገርመው እሁድለት ግን የኢፊድሪ መከላከያ ሰራዊት ከአድዋ አርባ ኪሎ ሜትር ወደ ውስጥ ገብቶ እዛ ያለውን ኃይል ደምሶ ጉዞን ወደፊት እየቀጸለ እንዳለ በወቅቱ በመንግስት መግለጫው ተሰጥቷል የቡድኑ መሪዎች ህግ የማስከበሩን ዘመቻ በትግራይ ህዝብ ላይ የተቃጣ ህዝባዊ ጦርነት ለማስመሰል እየጣሩ ነው ያሉት ሜጀር ጀነራል መሀመድ ተሰማ የትግራይ ህዝብ ግን ዘመቻው ጽንፈኛ ቡድኑን ብቻ እንደሚመለከት በተግባር አሳይቷል ብለዋል በትግራይ ህዝብና በመንግስት አለመሆኑን ውጊያው በጁንታውና በኢትዮጵያ ህዝቦች እና የአገር ላይ በሚያስከብረው የመከላከያ ሰራዊት መሆኑ በተጨባጭ በትግራይ መሬት ላይ ተመስክሯል ከማይካድራ እስከ አድግራት፣ ከዋጃ እስከ መሆኒ ከዛ አልፎ ባሉት ስትራቴጂ ቦታዎች ላይ ዘልቆ ሲገባ የኛ ሀይል አንድም የትግራይ ህዝብ ለዚህ ጁን ታቡድን ደግፎ ወደ ውጊያ አልተሰለፈም በሰራዊታችን ላይ ምንም አይነት ጥቃት አላደረሰም ብቻ ሳይሆን ለሰራዊቱ መጥፎ ፊትም አላሳይም። የህዋት የጥፋት ኃይል ያሰበው ሴራ ሁሉ እየከሸፈበት መሆኑን ጠቅሰው አሁን ላይ ደግሞ አዲስ የጥፋት እቅድ ማውጣቱን ደርሰንበታል ብለዋል ሜጀር ጀነራል መሐመድ በዚህም ካርዳ ንጹሀን ላይ የፈጸመውን ጭፍጨፋ በመቀሌ ለመድገም ዝግጅት እያደረገ መሆኑን ገልጸው ድርጊቱን ለመፈጸም ደግሞ ልዩ የገዳይ ቡድን ማዋቀሩንም ነው የተናገሩት ቀደም ብሎ ለዚህ ሚሽን ማስፈጸሚያ የሚሆን ራሱን የቻለ የተለየ ኃይል አዘጋጅቷል የኢፊድሪ መከላከያ ሰራዊትና የኤርትራን ሰራዊት ዩኒፎርም በአልመዳ ጨርቃ ጨርቅ አምርቶ አዘጋጅቷል በአንዳንድ ቦታዎች ላይም ይህን እየተጠቀመ እየተወጋሁ ያለሁት በውጭ ኃይሎች ጭምር ነው በሚል ፕሮፓጋንዳም እያወለው ቆይቷል እውነታው ግን ያ እንዳልሆነ እዛ ከያሉ ህዝቦች በግልጽ እያጋለጹት ነው የሚገኘው አሁን ላይ መቀሌ አካባቢ እንደዛ አይነት ጅምላ ጭፍጨፋ በማድረግ በሚዲያዎቹ ቀርጾ የዓለም ማህበረሰብን ለማደናገር አዲስ ስልት ቀይሶ ዝግጅቶቹን ሁሉ አጠናቆ ይገኛል በትግራይ ክልል ሰራዊቱ በተቆጣጠረባቸው አካባቢዎች የሚኖሩ ዜጎች እንዳደረጉት ሁሉ የመቀሌ ነዋሪዎችም ውግንናቸው ለሰራዊቱና ለኢትዮጵያውያን ወንድሞቻቸው እንዲያደርጉና ተገደው ለቡድኑ እየተዋጉ ያሉ ታጣቂዎችም በሐሰት ፕሮፓጋንዳ ሳይታለሉ በአቅራቢያቸው ላለው የመከላከያ ሰራዊት እጃቸውን እንዲሰጡ ጥሪ አቅርበዋል ጁንታውም ያስታጠቃቸው ኃይሎችም ከሃዲ ጀነራል መኮንኖችም ጭምር ወደ መቀሌ እግሪ እያሉ ወደ አንድ ጉርጓድ እየተሰባሰቡ ያለበት ወቅት ላይ ነው የምንገኘው ምንም የማያውቀው ምስጊኑ ታጣቂ ይህንን አውቆ በሰላም እጁን እንዳይሰጥ አሁንም የማደናገሪያ ና የተለያዩ ውዥንብሮች በነዚህ ሚዲያዎቻቸው ሲነዙ ይገኛሉ የመቀሌ ህዝብም ቢሆን እንደ ሌሎቹ አካባቢዎች እድሉን አግኝቶ ሰራዊታችን ወደዛ ቦታ ላይ ሲቆጣጠር በእርግጠኝነት ውግንናው ለኢትዮጵያ ህዝቦችና ለኢፊድሪ መከላከያ ሰራዊት እንደሚሆንና ከተደበቁበት ጉድጓድና ዋሻ ውስጥ እጃቸውን ይዞ ለመንግስት እንደሚሰጣቸው ምንም ጥርጥር የለን የኢትዮጵያ ህዝብ ሰራዊቱ እያከናወነው ያለውን የህግ ማስከበር ዘመቻ በመደገፍ ረገድ እያደረገው ላለው አስተዋጽኦም ሜጀር ጀነራል መሐመድ ምስጋናቸውን አቅርበዋል በማይካድራ በህዋት ሚሊሻና ሳምሪ በተባለው የተደራጀ ቡድን ከ መቶ በላይ ዜጎች ማንነትን መሰረት በማድረግ መጨፍጨፋቸው የህዋት ጽንፈኛ ቡድንን እውነተኛ ማንነት ያረጋገጠ ስለመሆኑ ተገለጸ አሁንም ቡድኑ ተመሳሳይ ጥቃት በመቀሌ ሊያደርስ ስለሚችል ጥንቃቄ ሊደረግ እንደሚገባ ተነግሯል ቶማስ ሀይሉ ከሳምንታት በፊት ማይካድራ በምትባል ከተማ የትነቅ ታጣቂዎች ማንነትን መሰረት ባደረገ ጭፍጨፋ በአሰቃቂ ሁኔታ ከ መቶ በላይ ያልታጠቁ ንጹሐንን መጨፍጨፋቸውን ስለ ሰብዊ መብቶች የሚሟገተው አምነስቲ ኢንተርናሽናል ማውጣቱ ይታወቃል ይህን ሪፖርት ተከትሎ ታዲያ የአሜሪካ የውጭ ጉዳይ ሚኒስትር ጨምሮ ከሀገር ውስጥም ከውጭ ሀገራትም የዘራፊ ቡድን የጭካኔ ጥግ ውግዘት ገጥሞታል አሁን ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ወደ ስፍራው አጥኚ ቡድን በመላክ ባረጋገጠው ሀቅ መሰረት ባወጣው የመጀመሪያ ሪፖርት በሰውደም የሰከረው ና በአርሜናዊ ተግባሩ አንቱታን ያተረፈው የህወሀት ጽንፈኛው ቡድን በንጹ ላይ ያደረሰው ኢሰብአዊ ድርጊት ለጆሮም የሚሰቀጥጥ እንደሆነ በኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ላይ ተመላክቷል እጅግ ከፍተኛ የግፍ የጭካኔ የሲቪል ሰዎችን በብሔር ማንነት ላይ መሰረት አድርጎ አሰቃቂ በሆነ መንገድ የመጨፍጨፍ አይነት ወንጀል ነው የተፈጸመው ሲቪል ህዝቦች ላይ እየተፈጸመ ከፍተኛ ግፍና ጭካኔ የታየበት የጭፍጨፋ ወንጀል ነው ማለት ይቻላል በዛ በማይካድራ የትግራይ ሚልሻና ና ለዚ የጭካኔ ትግባር ራሳቸውን ሳምሪ ብለው ባደራጁ የጁንታው ተላላኪዎች ያልታጠቁ ንጹዋንን ከቢሏ እስከ ገጀራና ባገኙት የጦር መሳሪያ ሁሉ ተጠቅመው ንጹሃን ላይ ጭፍጨፋን አደረሱ እንኳን አብሮ ክፉንም ደጉንም ባየ ህዝብ ይቅርና በጠላት ላይ ሊደረግ በማይገባው ሁኔታ በተራጀ መልኩ ዜጎች ላይ ትዕነግ የጥፋት በትሩን አሳረፈ የዜጎች አስክሬን በየአካባቢው ስለመውደቁም የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ገልጸዋል እጅግ በጣም አስደንጋጭ አሳዛኝና ና አሳሳቢ የማይካዝራ ነዋሪዎች በዚህ በደረሰው ጥቃትና አደጋ የተነሳ በጣም በከፍተኛ ደረጃ ደንግጠዋል የእኛ የምርመራ ቡድን ቦታው ላይ በነበረበት ጊዜ ገና በየመንገዱ የወደቁ አስከሬኖች እንኳ ተነስተው አላለቁም ነበረ በየቦታ የተቃጠሉ አስከሬኖች ሽታው ገና ካየሩ ላይ ማለቀቀም ነበረ በዚህ አርመናዊ ጁንታ ሞልቶ በፈሰሰ የግፍና የጨካኒ ጭፍጭፋ ከሰብአዊ መብት ጥሰት በዘለለ ምናልባትም በጦር ወንጀለኝነት ቡድኑን የሚያስፈርጅ ሊሆን እንደሚችል የሰብዊ መብት ኮሚሽን በሪፖርቱ ተመላክቷል ነገር ግን የሰብአዊነት ክብሩ የሆነው ጽንፈኛው የህወሀት ጁንታ አሁን ላይ በትግራይ ክልል እየተጋሄደ ባለው ህግን የማስከበር ዘመቻ ላይ ድጋሚ በንጹዋን ላይ ተመሳሳይ ጥቃት ሊፈጽም ይችላል የሚያስብሉ መረጃዎች ስለመገኘታቸው ተጠቁመዋል አሁን ላይ መቀሌ አካባቢ እንደዛ አይነት ጅምላ ጭፍጨፋ በማድረግ በሚዲያዎቹ ቀርጾ የዓለም ማህበረሰብን ለማደናገር አዲስ ስልት ቀይሶ ዝግጅቶቹን ሁሉ አጠናቆ ይገኛል በዚህ የጭካኔ ተግባር ውስጥ ታዲያ የተስፋ ወጋገን ስለመኖሩ የሰብአዊ መብት ኮሚሽን በሪፖርቱ አመላክቷል ይህ ድርጊት የፈጸሙ የጭካኔ አባቶች እንዳሉ ሁሉ አብሮ የመኖር ሴት ያጋመዳቸው ኢትዮጵያውያንም ወገኖቻቸው የጽንፈኛ ቡድን የጭካኔ ሰለባ እንዳይሆኑ ደብቀው ማትረፍም ችለዋል የታዲያ አሁንም ኢትዮጵያዊ መልካም ሴት ስላለመጥፋቱ አመላካች ክስተት ሆኖ አልፏል መከላከያ ሰራዊት በሰሜን ምዕራብ ግንባር በአጥፊው ጁንታ ላይ ከባድ ሰባዊ ቁሳዊ ኪሳራ ያደረሰ ግስጋሴውን ማስቀጠሉን የእዙ ሀላፊዎች አስታወቁ በሰሜን ምዕራብ ግንባር የሰራዊቱን ወቅታዊ ሁኔታ አስመልክቶ ማብራሪያ የሰጡት የግንባሩ የሚዲያ ስራዎች አስተባባሪ ኮሎኔል አባተን ጋቱ የጁንታው ኃይል መሳሪያውን እያንጠባጠበ መሸሹን ቀጥለዋል ሲሉ ተናግረዋል ከሰሜን ህዝ የሰራዊት አባላት የተለያዩ የጦር ክፍሎች በኃይል ተወስደው የነበሩ በርካታ ብረት ለበስ ተሽከርካሪዎች ከባድ መሳሪያዎች የነፍስ ወከፍ መሳሪያዎች በሺ የሚቆጠሩትን በቁጥጥሩ ስራ ብሏል እነሱ ለስምና ለፕሮፓጋንዳ ነው ሲጠቀሙበት የነበረ እንጂ የትግራይ ልዩ ኃይል ከ30 ከ20 ደቂቃ ያለፈ የተዋጋበት ቦታ የለም ይህን ያህል 600 ኪሎ ሜትር ሲጓዝ ሰራዊቱ አለሁ ለማለት እየተኮሱ ያልፋሉ እንጂ ቻሌንጅ የሚያደርግ የሰራዊቱን እንቅስቃሴ ሊገድብ የሚችል ምንም የተደረገ ነገር የለም በዚህም ላይ በርካታ ምርኮኞች በሺ የሚቆጠሩ ምርኮኞች ተይዘዋል ይዘውት የነበሩ መሳሪያዎችንም በየቦታው እያንጠባጠቡ ሂደዋል እስከ ቅርብ ጊዜ የአካባቢው ማህበረሰብ መሳሪያዎችን እነዚህ መሳሪያዎች እየሰበሰበ ለሰራዊቱ አስረክቧል ለስልታዊ ማፈግፈግ አንዳንድ ቦታዎችን ለቀናል ብለው የሚያወሩትም ስለጨነቃቸው እንጂ አደዋን ተራራ አክሱምን ተራራ የመሰለ ወታደራዊ መሬት ገዥ ቦታዎች ተለቀው ከዚያ የተሻለ ቦታ መቀሌ ላይ ከሆነ ወደፊት እናያለን ሰራዊታችንም ወደፊት እየተጓዘ ነው እንደ ሪፖርተራችን ዮሐንስ ፍሳ ዘገባ ሰራዊቱ የተጣለበትን ሀገርን የማዳንን ግዳጅ በላቀቁ መና እየፈጸመ ጁንታውን ለፍርድ ለማቅረብ እየገሰገሰ መሆኑ ተገልጿል ሰራዊቱ በትልቅ ጀግንነት ህግ እያስከበረ እንዲቀጥል በየደረጃው አካባቢዎች ያለው የህዝብ ተሳትፎ ከፍተኛ መሆን ሚናው የጎላ መሆኑን የሚዲያ አስተባባሪው ገልጸዋል ሰራዊቱም እንኳን ደህና መጣችሁልን ከጭንቀት ከመከራ ከአፈና ገላገላችሁናን የሚል አስተያየት ነው ሼራ ላይ ባረጋገጥ ነው አስተሳሰብ ይሄ ነው አድዋ ላይ የህዝብ አስተያየት ይሄ ነው እያለቀሱ ነው የተናገሩት እኛ ከሌላዎች የኢትዮጵያ ክልሎች የተለየ በደል ጫና ነበረብን ሌላው ቀርቶ የተለያዩ ሚዲያዎችን እንኳ እንድናይ አይፈቀድልንም ነበር ብለው ነው ተማረው የገለጹት ስለዚህ እዚያ አካባቢ ያለው በርካታ በኑሮ በኑሮ ድህነት ውስጥም በርካታ ሰው እየተሰቃየ መሆኑን ብዙዎች ይገልጻሉ በርካታዎችም ሰራዊቱ አይለን ሰራዊቱ ከኛ አይራቅ ሰራዊቱ ኛ ጋር ሆኖ እስከ መጨረሻው ይህን አጥፊ ቡድን መደምሰስ አለበት እኛ አጋራችሁ ነን አብራናችሁ ነን ወጣቶቹ እናንተ ጋር ማድረግ እንችላለን ሽማግሌዎች እናንተ ጋር ማድረግ እንችላለን በዚህ መሰረት ህዝቡ እየተባበረ ና አንዳንድ ጥቆማዎችንም በተለያዩ የመስተዳደር አካላት የተለያዩ የፖሊስ ጣቢያ ተደብቀው የነበሩ ተተኳሽና መሳሪያዎችን ለሰራዊቱ አስረክቧል ይሄ በበርካታ ምስሎች ማረጋገጥ ይቻላል ተይዘዋል እነዚህ ነገሮችም ወደ ሰራዊታችን እጅ ገብተዋል በመከላከያ ቁጥጥር ስር ያለችው የአድዋ ከተማ ወደ ቀድሞ እንቅስቃሴዋ መመለሷን ነዋሪዎቿ ተናገሩ አሁንም የከተማዋ ያሰላምና ደህንነት የበለጠ እንዲጠናክር ነዋሪዎች ጠይቀዋል ሙሉ ግርማይ ተጨማሪ ዘገባለሁ የዘራፊ ውሀት ቡድን አድራጊ ፈጣሪዎች የትውልድ ቦታ የሆነችው የአድዋ ከተማ በመከላከያ ሰራዊት ቁጥጥር ስር ከዋለች ቀናቶች ተቆጥረዋል መከላከያም ወደ አድዋ ከመግባቱ በፊት ጽንፈኛው ቡድን ሲነዛው የነበረው ሀሰተኛ ፕሮፓጋንዳ በአድዋ ነዋሪዎች ላይም ስጋትን ጭሮ ነበር ስጋቱ ፕሮፓጋንዳ ይመስለኛል በቃ ማለት መከላከያ የሀገር ሳዊ ሳይሆን ሰው እንደሚገድል ምናምን እንደዛ ነው ሰው ራሱ እንትን ያለው ማለት ነው ጦርነት ከተነሳ ያው ህዝቡም ያልቃል ከተማ ይደመሰሳል ልጆች ያልቃሉ እኛም ወደ

አድዋ ከተማ በመከላከያ ሰራዊት ቁጥጥር ስር ከዋለች በኋላ የታየውም የዘራፊው ቡድን ፕሮፓጋንዳ ፉርሽ ያደረገ የከተማዋ መንቅስቃሴ እየተመለሰ ስለመሆኑ ነዋሪዎቹ ተናግረዋል ተረጋጋም ነበረ ህብረተሰቡ እዚህ ከተማ ሲገባ አሁን ግን ትንሽ ከተማ ወደ ሰላማዊ መንገድ እየመጣ ነው መከላከያውም መሀል ከተማ ገብቶ ሰውን እያረጋጋ ነው እስካሁን ለሲቪል አፎሙዝ ዞረ ከመከላከያ የለም አልታየም ሰራዊት ደግሞ እንደገና ህዝብ ይዘ ነው ከህዝብ የወጣ ሰራዊት እኮ ነው ከሌላ የመጣ ሰራዊት አደለም ይሄን የማያቅ ሰው ካለ ደግሞ እንደገና ራሱ ነው የሚጓዳ ስለዚህ ይሄኛው የማያቅ ሰውነ አንዳንድ ሰው ሸሽተ ያለን ይሄ ደግሞ እንደገና ቀሱ እያለ ቤቱ እንደሚመለስ ነው ንትን የሚለው ከሰላም ይልቅ ጥቃትና ሽብር ምርጫ ያደረገው ጽንፈኞ የህዋት ቡድን በዚህ መካከል ለመፍጠር ያሰበው ልዩነት ሳይሳካ ልቅ ቀርቷል የአድዋ ከተማ ነዋሪዎችም በኢትዮጵያውያን ሰላምና አንድነት መጠናከር እንዳለበት ገልጸው የህዋት ልዩ ሀይል መሆነ ሚሊሻ እጃቸው እንዲሰጡ ጠይቀዋል ይህ የነበረው መከላከያ እዚህ ብዙ አመት ቆይተዋል ከ አመት በላይ ቆይተዋል እዚህ የነበረው እና የተደረገው ነገር በጣም አሳፋሪ ነው ሊደረግ የማይገባው ነገር ነው ደሞ ይሄ ደግሞ ለህዝቡ አይወክልም ህዝቡ የሚያውቀው ነገር ኮ የለም እኮ ህዝቡ ነገር ነገር የለም ስለዚህ ድርጊቱ የሚኮነን ነገር ነው እኔ የትግራይ ህዝብም ይሁን የኢትዮጵያ ህዝብ አንድ ነው እኔ ልዩነት አለው አይደለም ሁሉም የብሄር ብሔረ ሰዎች አማራም ይሁን ትግራይም ይሁን ኦሮሞም ይሁን ሁሉ ብሄር ብሔር ሰዎች እኩል ነው እኛ ወደ ፖለቲካ ምናምን መግባት አንፈልግም ህዝቡ እኩል ነው ምንም እንትን የለውም የህዝቡ አንድነቱ ሁሌም እያረጋገጠ ነው ሁሉም የኢትዮጵያ ሰው አንድነታችን አጠናክረን ነው ከዚህ በኋላ ያለው ሁሉም ወደ ሰላም ተመልሶ መረጋጋት ነው ያለበት ነው ምለው ልዩ ምልሻው በሰላም ወደ መከላከያ ኢትዮጵያ ያለው እንዲመጣ ነው የሚያስተላልፍለት ሰላም ነው አሁን ሰላም ነው ያለን በፍቅር ችግር ካለን በፖለቲካ ከሆነ በሰላም መፍታት እጃችሁ እንድትሰጡ ነው የሚላቸው አስተያየት የሰጡት ነዋሪዎች ጽንፈኛ የህዋት ቡድን በመከላከያ ሰራዊት ላይ ያደረሰው ጥቃትም እንዳሳዘናቸው ተናግረዋል የጽንፈኛው የህወት ቡድን ሴራ የህዝብ ገንዘብ ከመዝረፍ ህዝብ እስከ ማጥፋት የደረሰ መሆኑን የአገር መከላከያ የጦር መኮንኖች ተናገሩ ቡኑ ካልጠፋ ህዝብ ሰላም አያገኝም ሲሉም ነው የገለጹት የኢዚያ ዘገባን አለሚልፉ ታቀርበዋለች የህወት ጁንታ ቡድን ጥቃቱን ከፈጸመባቸው የሰራዊት አባላት መካከል ኮሎኔል አሰፋ ማረና ሌተናል ኮሎኔል ደረሳ አየለ ለዚህ ቡድን እጃችንን አንሰጥም በማለት የሚመሩትን ሰራዊት ይዘው በካሃዲው የታቀደላቸውን የሞት ድግስ በማምለጥ የሀገራቸውን ሰላም በማስጠበቅ ላይ የሚገኛሉ ይህን ድርጊት የፈጸመው ጽንፈኛው የህወት ቡድን ካልጠፋ ህዝብ ሰላም አይሆንም ይላሉ ኮሎኔል አሰፋ አማረ የኢትዮጵያ ህገ መንግስትና ህገ መንግስት ነው መጠበቀው አሁንም እሱ ነው እንዴት እነሱ ወጉና ብለን እናስባለን የሀ አመት ወጣቱኛ ነው ትግራይ ላይ የገባ እውነት የለ መናገር ማለት ነው ትምህርት ቤት ስንሰራ ማሽላ ስንቆርጥ የተለያዩ ነገሮችን ስናደርግ ነው የኖር ግን መልሰው ግን መውጋት ብቻ አይደለም ቢገሉም በጥይት ጥሩ ነው በተለይ በተለይ ደግሞ እኛ ጋ የነበሩ በጥይት ይግደሉ ምንም አይደለም ምንም አይደለም እኔ ስማቸውን መጥራት ይችላለን በሳንጃ ታርዳዋን አንገታቸው ሴት ወታደሮች እሱን ሳስብ አዝናለሁ ምንም ሌላ አለምቻ አዝናለሁ የቡድኑ አነሳት ከዝርፊያ እስከ ህዝብ ጭፍጨፋ የደረሰ ዘግናኝ የአሸባሪነት ተግባር መሆኑን በራሳቸውና ህይወታቸውን በተነጠቁት ባልደረቦቻቸው ላይ የደረሰውን ጥቃት ጠቅሰው የጦር መኮንኖቹ ያስረዳሉ የቡድኑ አረመንያዊ ተግባር የዘረፈውን ገንዘብ በህዝብ ደም ላይ ተቀምጦ ለመብላት ከማሰብ የመነጨ መሆኑንም በመጥቀስ እኔ ኮሮኔል ነኝ አደለ ከእኔ ጋር እኩል ኮሮኔል የሆነ ሰው አለ አራት አምስት ህንፃ ነው የሰራው አራት አምስት ህንፃ የሰራ እኔ አራት አምስት ቦታ ሽራሮ አክሱም ሽሬ ሀውዜን ውቅሮ ቤት የሰራ ከእኔ ጋር ያለ አውቃለሁ ህንፃ የሰራ እኔ ግን ልጆቼን አንድ ሱሪ ከገዛው ለሚቀጥለው ደግሞ ጠብቄ ለአንደኛው ሸሚዝ እገዛለሁ ሌላ ምንም ማለት አለም የዘረፉትን ገንዘብ የዘረፉትን ሀብት ሌላውን አስወግደው ሌላውን ግባተ መሬት ወደ መሬት አስገብተው እነሱ ቁጭ ብለው ተንደላቀው ለመብላት መብላት ነው በመሰረቱ አሁን ተጨባጭ ያለ ሁኔታ ላይ አንድ እናንድ አንድ አመራሮች ከገቡበት ገብቶ ማጥፋት ነው በእርግጠኝነት እነሱ አልጠፉ ሰላም ይገኛ ማለት ኢትዮጵያ ውስጥ ዘበት ነው በቃ የመጀመሪያ የሆነ ከዛ በኋላ ኦረዲ መንግስት ምን ያስባል የመንግስት ጉዳይ ነው የሚሆን በእኔ ግን እንደግል የሚሰማኝ ግን አሁንም ቢሆን የውሃት አመራሮች መጥፋት ካልቻሉ ግን أدلم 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 لا تجري حزب ليتيب يا حزب يا አጥፊው የህዋት ቡድን ከጅማሪው አንስቶ በጥላቻና በመከፋፈል የሸመገለ ፓርቲ ነው እንደ በርካቶች ገለጻ ቡድኑ በስልጣን በነበረበት ጊዜ ሳይቀር የሀገር አንድነትን የሚሸረሽሩ ትርክቶችን ከመንዛቱ ባሻገር የወጣበትን አካባቢ ችግር እንኳን መፍታት አለመቻሉ የፓርቲውን ባህሪ ፍንትው አድርጎ የሚያሳይ ነው ተመስገን ሽፈራው ተጨማሪ ዘገባለሁ በመጠላለፍ የተተበተበው የህዋት የሴራ ፖለቲካ መነሻው ጥላቻ መዳረሻውም ክፍፍልና ልዩነት እንደሆነ የኢትዮጵያን ፖለቲካ በተለይም የህወሀትን አጥፊ አካሄድ ያጠኑ በርካቶች ይስማሙበታል መከፋፈልን ማዕከል ያደረገው የህወሀት የጥላቻ ፖለቲካ ሲጀምር ጀምሮ ብዙዋንን ማዕከል ያላደረገ ለጥቂቶች ጥቅምና ስልጣን የሚወግድ ምስረታ የነበረው ፓርቲ ነው አጥፊው የህወሀት ቡድን ከጥንስሱም ቀደም ሲል በነበረው የ17 ዓመታት የጥጥቅ ትግል የትግራይ ልጆችን ለዓላማው መወጣጫ አድርጎ የተጠቀመባቸው ህወሀት በእርሱና በሌሎች በየአቅጣጫው ባሉ ፓርቲዎች የድል ምዕራፉ አንድ ሲል የሴራ ውጥኑን በመገዳደል ጀመረ ህወሀት አዲስ አበባን ለመርገጥ መቃረቡ እውን ሲሆን በአንድ ነገድ ያልሆኑትን ለጥይት ሲሳይ በማድረግ ለሥልጣኔ ያሰጉኛል ውግንናቸው ለሕግና ለሕዝብ ነው ብሎ የሚጠረጥራቸውን በሴራ እየተበተበ አገዳደላቸውን አደጋ ግጭት አለመግባባት እያስመሰለ በድብቅ ይረሽናቸው ያዘ ለዚህ ደግሞ ታላቁ የጦር ጀነራል ሐየሎ ማርያን አጥፊው የዋት ቡድን የገደለበትን ሁነት ማስታውስ ብቻውን በቂ ነው በጦር ሠራዊቱና በትግራይ እውነተኛ ልጆች ይወደድ የነበረው ጀነራሉ ህወሀት ለአካሄዷ ስለማይመቻት ለስርቆት ለሌብነትና ለአምባገንንነት ስለማይሆን ጀነራሉን በቅጥር ነፍሰ በላዎች አስገድላ ለኢትዮጵያ ህዝብ የተድበሰበሰ ምላሽ ሰጠች ከዚህ ውጪ በትጥቅ ትግሉ አብረው ታግለው ስልጣን ላይ ሲደርሱ የተገደሉ የታሰሩና ከሀገር እንዲወጡ የተደረጉ በርካታ የትግራይ እውነተኛ ልጆች አሁንም ድረስ ለታሪክ ምስክር ሆነዋሉ ቡድኑ በተለይም በአንድ ዘውግ የፖለቲካ አካሄዱ ከአቦይ ስብት ስሮ መንግስት ውጭ የማይሾምበት እየሆነ መምጣቱ በጊዜ ሂደት ሲገለጥ ለራሱ እንጂ ለትግራይ ህዝብ እንዳልቆመ አላማውን ለማሳካት እንጂ የትግራይን ህዝብ ችግር ሊቀርፍ እንደማይሰራ እውን እየሆነ መጣ በጣም ትንሽ ቡድን ነው ኢቬን ከህወሀት ውስጥ ማለት ነው የአንድ ቤተሰብ ምናልባትም ከአቦይ ስባት ጋር የሚተሳሰር የተያያዘ ቡድን ነው ጁንታው ይሄ ትንሽ ቡድን መኖር የሚችለው ከሱ ባሻገር ያሉት አንድነት እስከሌላቸው ጊዜ ድረስ ብቻ ነው እብን ህወሀት ላይ ነግሶ መቆየት የሚችለው እዛ ውስጥ ክፍፍል ሲኖር ብቻ ነው አንዱ ሌላውን በአባል ደረጃ የማያምን ከሆነ የሚተማመኑ ከሆነ አንድነት ካለ መጠየቅ ይመጣል መጠየቅ ከመጣ ደግሞ ያው ቅድም ያነሳ ነው የጁንታው አስተሳሰብ እጅግ ያረጀ ያፈጀ ወደፊት ሊያስካሄድ የማይችል ጊዜ ያለፈበት ነው ስለዚህ እንቀየር የሚል ሊመጣ ይችላል ወደ ድምፅ ከተሄደ ይሸነፋል ማለት ነው ስለዚህ እዛው ድረስ ጀምሮ ክፍፍል መኖር አለበት ማለት ነው ከክልል አልፎ ሀገርን ሲመራም ህወሀት የተነሳበትን የከፋፍ ግዛው አካሄዱን አስፋፍቶ በጥላቻ መሠረት ላይ አንጾ ለ27 ዓመታት ሀገሪቱ የነበራትን የመተሳሰብ የአንድነትና የአገር ፍቅር ስሜት የሚያጠፉ ሥራዎችን ሲሠራ ቆየም ህወሀት ሲመሰረት የተመሠረተው በአማራ ገዢ መደብ የአማራ ህዝብ ላይ ጥላቻ ነግሶ ነው የተመሰረተው እስከ ዛሬ ድረስ ያንን አስምሮ ነው የሚሄደው ከለውጥ በኋላ እነዚህ ጉዳዮች የማያስኬዱ መሆናቸውን ሲመለከት የአማራና የኦሮሞን ህዝብ ለማጣላት ሁለቱን ፈርጆ ሲያባላ ሲያባላ ለሆነርና ልክ ለውጥ ሲመጣ ዋነኛው ጠላት ትምክት ነው ጠባብነት የሚባል የለም ጠባብነት ቃል አይጠራ ማለትና ለወጥ አቋሙ ሀያ ሰባት ዓመት ሙሉ ከኦሮሞ የሚነሳ ነገር የጠባብነት መገለጫ ነው ከአማራ የሚነሳ ነገር የትምክት መገለጫ ነው ቡድኑ ለጦርነት ብቻ እንደ መወጣጫ አርካብ የሚጠቀምበትን ህዝብ አሁንም እንደ ድሮ ካልሞት ክልኝና በክፋት ያረጀ ነፍሴን ካላስቀጠልኩ ይለው ሙግት ውስጥ ገብቷል በመጀመሪያው ትግል ልጆቹንና ቤተሰቦቹን ለነጻነት ሲል የገበረው የትግራይ ህዝብ በዘመነ ሥልጣኑ ውሃ እንኳ ሊያቀርብለት ያልቻለውን የአጥፊውን ቡድን ስብስብ በተግባር ይበቃል እያሉ ይገኛል የተሻለ ሰላምና ነጻነትም ህዝቡ እየጠበቀ ይገኛል የተጀመረው የሕግ ማስከበር ዘመቻም ይህንኑ ለትግራይ ህዝብ የሚገባውን ሰላም ነጻነት እድገትና መረጋጋት ይዞ ይመጣል የመከላከያ ሰራዊት ህዝባዊ ወገንተኝነትን የተላበሰና በሀገር ቤትም ሆነ በውጭ ዓለም መልካም ስምን የተጎናጸፈ መሆኑን የቀድሞ የመከላከያ ሰራዊት አባል ዶክተር መሳይ ሀጎስ ተናገሩ የህወት ቡድን በሰራዊቱ ላይ የፈጸመው ጥቃት በራስ ወገን ሊፈጸም የማይገባው መሆኑንም ገልጸዋል ሰለሞን አበጋዝ የህግ ባለሙያ ና የሚዛንቴፕ ዩኒቨርሲቲ መምህር ዶክተር መሳያጎስ በኢትዮ ኤርትራ ጦርነት ወቅት የሀገርን ጥሪ ተከትሎም መከላከያ ሰራዊትን ተቀላቅለው ለሀገራቸው ከሶስት ዓመት በላይ በውትድርና አገልግለዋል መከላከያ ሰራዊት የሀገርን ዳር ድንበር የሚያስጠበቅናም የህዝብ አለይታ መሆኑን የተረዱት ዶክተር መሳይ ያኔ ያለምንም አመንታት ነበር የሁለተኛ ደረጃ ትምህርታቸውን አቋርጠው መከላከያን የተቀላቀሉት በአገር ፍቅር ተቃኝ ያደግ ነው የኢትዮጵያ መዝሙር እየዘመርን በአንድ ራስ ይሰቀል እየቆምን ነው ከልጅነታችን ጀምሮ ያደግ ነው የአገር ፍቅሩ አለ የሚነገረንም ታሪክ አለ የአባቶቻችን ይህንን አገር እንዴት ጠብቀው እዚህ እንዳደረሱ ለነፃነታችን ያደረጉትን ተጋርሎ ያደዋ ጥሩነትን በተለያዩ ወራሪዎች ጋር የተደረገ ጥሩነቶችን እየሰማ ነው ያደግ ነው እና በዛ ላይ ደግሞ አገር ተወረረች ሲባል በተለይ ደግሞ አይደር ትምህርት ቤት መቀል ያለ አይደር ትምህርት ቤት በአየር ተደበደበ ሲባል ስሜት አይቶናለህ እና በዛ ተነሳስቼ ነው በቁጭት የገባውትኝ ከሁሉም ብሔረሰቦች የተውጣጡ የሰራዊት አባላት ለህዝብና ለሀገር መከታና ህዝባዊ ወገንተኝነትን የተላበሱ ናቸው ይላሉ ዶክተር መሳይ ኢትዮጵያ ህዝብ ሰላምና ለድንበሩ ለኢትዮጵያ የወሰን አንድነት መስዋዕትነት ከመክፈል በተጨማሪ ለህዝቡ አገልጋይ ነው እሱ አሁን ሰራዊቱ በሰፈረበት አካባቢ ለማህበረሰቡ ካለው ስንቅ ላይ ቀንሶ ያካፍላል ማህበራዊ አገልግሎት ይሰጣል ይሄ እህል ማጨዱን እህል መሰብሰቡን ወረርሽኝ ሲመጣ ለምሳሌ አሁን ባለፈው የአንበጣ ወረርሽኝ በመጣ ጊዜ ኢቭን የኮሮና ወረርሽኝ በመጣም ጊዜ ማህበረሰቡ ይደግፍ ነበረ ትምህርት ቤቶች ይገነባል ገንዘብ ይገነባል ካለችው ትንሽ ደሞዝ ላይ ቀንሰው አዋቶ ማለት ነው እና በጣም ህዝባዊ የሆነ ወታደር ነው ሰራዊት ነው የኢትዮጵያ መከላከያ ሰራዊት የኢትዮጵያ መከላከያ ሰራዊት በሀገር ብቻ ሳይሆን ሰላምን በአጡናም ግጭት በነገሰባቸው የአፍሪካ ሀገራት ጭምር ሰላም በማስከበር ተሰማርቶ መልካም ስምን የተጎናጸፈ ነው ይላሉ የሚያከብሩት የሚያምኑት አጸጋፊ ድርጊት ፈጸመ ሲባል የማይሰማ ጥሩ ስነ መግባር ያለው ወታደር ነው በሩዋንዳ ሰላም ለማስከበር ዝርማጥፋቱ ፍጅት በኋላ ዘምቷል። ላይቤሪያም እንደዚሁ በስፋት ጦርነቱ ጊዜ ዘምቷል ሶማሊያ ረዥም ጊዜ ቆይቷል ዳርፉር በሰላም አስከበር ቆይቷል አቤ አሁን ለምሳሌ ወጥ ሀገሮች ደቡብ ሱዳን ሱዳን የማይግበቡበት ድንበር ነው እና ይህን የመከላከያ ሰራዊት ሰላም አስከባሪ ሆነ አንድ ሀገር የኢትዮጵያ ሰራዊት ብቻ እንዲገባ የፈቀዱት እምነት ስለጣሉበት ነው ሁለቱም ከኢትዮጵያ ጋር ድንበር የሚጋሩ ሀገሮች ናቸው እና ሰላም እንዲያስከብር በመላቸው እንዲገባ እምነት የሚጣልበት ጦር ነው ማለት ነው ወገንተኛ አይደለም ማለት ነው እና በአደባ ውስጥ አይደለም ሰላም ለማስከበር በተሰማራበት የውጭ ሀገርም መልካም ስምና ዝና ያለው ሰራዊት ነው ዶክተር መሳይ እንደሚሉት ለራሱ ህይወት ሳይሳሳም ለህዝብና ለሀገር የቆመውን መከላከያ ሰራዊት ሰሜን እዝ ላይ ጁንታዊ የህወሀት ቡድን የፈጸመው ጥቃት በመከላከያ ሰራዊት ላይ ሊፈጸም ይቅርናም ሊታሰብ የማይገባ ነው ይላሉ ህወሀት ቡድን እንደዚህ አይነት ድርጊቶች እንደሚፈጽም የራሱ አባላት የነበሩትም ብዙ ጊዜ በሚዲያ ወጥተው አጋልጠዋል ክህደቱ እና ጥቃት ከመፈጸሙም በባሰ ሰብዊ ክብሩን ተግባር ተፈጽሞበታል አሁን ጦርነት እንኳን ሲደረግ ማትጥሳቸው መሰረታዊ የሆኑ ህጎች አሉ ማለት በጣም ጦርነት አደረግ እጅ የሰጠው የማረከውን ሰው የምትይዝበት አግባብ አለ እንደፈለግ አታደርገውም እነሱ ግን የራሳቸውን ወገን ከራሳቸው ጋር ጎን ለጎን ሆነው ድንበርን ለመጠበቅ የሀገር ደህንነትን ለመጠበቅ የተሰማራን ወታደር አጥቅተው ልብስ አስወለቅ አስከሬ ላይ መጨፈር ጸያፍ ተግባር ተፈጽሞበታል ይሄ በጣም ያሳምማል እንደ አንድ ኢትዮጵያ ዜጋ በጣም ያዘንኩት የህወሀት ጁንታ ቡድን ለህዝብ ደንታቢስነቱን በተደጋጋሚ አሳይቷል የሚሉት የቀድሞ መከላከያ ሰራዊት አባል ዶክተር መሳያ ጎስ እየተወሰደ ያለው ህግን የማስከበር ዘመቻም የቡድኑን ስትንፋስ ለአንዲና ለመጨረሻ ጊዜ ለማቋረጥ መከላከያ ሰራዊት ድል እየተቀዳጀ መሆኑም ኢትዮጵያንና ህዝቦቿን ሁሌም ከአደጋ እንደሚጠብቅ በገሃድ ሰራዊቱም አሳይቷል ብለዋል ህውሀት በሽንፈት ውስጥ ሆኖ በሚሰጣቸው መግለጫዎች ውሸት ቀጥፈትና የናውጣነቱን በግልጽ ማሳየቱን አሁንም ቀጥሏል የህወሀት ጁንታ ቡድን እህደትን በጥቂነት ጀምሮ ሽንፈት ሲቀድመው እልሁን በንጹሀን ላይ ለመወጣት ዘግናይ ጥቃት መፈጸሙ ተለምዷዊ ክህደቱን ላለም ያሳየበት ስለመሆኑም ተገልጿል አሁን ላይ በጁንታው አባላት የሚሰጡ መግለጫዎችን በመቀሌ የንጹሐን እንደም እንዲፈስ ዜጋውን ለጦርነት የሚጋብዙ ናቸው ንብረ የሆነም በሽንፈት ውስጥ ሆኖ በሚሰጣቸው መግለጫዎች ውሸት ቅጥፈትና አይናውጣነቱን በግልጽ ያሳየበት ሆኖ ይጠቀሳል የቀደመ የዘረፋና የጥፋት ታሪኩን በሀገር መከላከያ ላይ ባደረሰው ጥቃት የደገመው ህወት ከጥቃቱ ጀርባ የለሁበትም ሲል ነበር የቅጥፈት መግለጫውን የጀመረው ይህው የውሸት መግለጫ ከቅናት በኋላ ተሽሮ ጥቃቱን የከፈተው ራሱ እንደሆነ በካህዲው ቡድና ባለበኩል ይፋ ወጣ ከመቀሌ በሚሰጥ ስምሪት ለኢትዮጵያ መፍረስ ፈንጃ ቀባይ እንደነበረ የሚወቀሰው ጁንታው ጥቃቱን ካመነ ወዲህ የሚሰጣቸው መግለጫዎችም በቅጥፈት የተሞሉ ሆነው ቀጥለዋል ትግራይ ውስጥ ያለ ክህደት ቡድኑ ፍቃድ የሚንቀሳቀስ ኃይል አይኖርም ምንም አይነት የአውሮፕላን በረራም በአየር ክልሉ መንቀሳቀስ እንዳይችል የማድረግ አቅም ሲል አርፍዶ ከሰዓት ደግሞ የአየር ድብደባ ተፈጸመብን ሲል ቅጥፈቱን ራሱ ይናገራል የክህደት ቡድኑ ሽንፈትን ተሸክሞ በሚያወጣው ፕሮፖጋንዳ የጦርነቱ አሸናፊ ራሱን ያደርግና በደቂቃ ውስጥ ደግሞ አፍሪካ ውስጥ በሌለ ድሮን እየተደበደብን ነው ሲል በአድነቱን ጋህድ ሲያወጣ በርካቶች ያድምጠዋል ህዋት ውሸት ቅጥፈትና አይናውጣነቱን በግልጥ ያሳየባቸው መግለጫዎች ግን ሽንፈት ከፈጠረው ስብራቱ ሊጠግኑት አልተቻላቸውም ለዚህ ማሳያው ደግሞ የጁንታው ኃይል ለውጊያና ለጥቃት የተሰለፍባቸው ወሳኝ ቦታዎችን መነጠቁ ነው የመከላከያ ሰራዊታችን በአድዋ ተንቤን መስመር ማይቅናጥል በተባለው ና ልዩ ስሙ ሰላስል በተሰኘው የሀውዜን ተቤን መገንጠያ መንገድ የሰራዊቱ እንቅስቃሴ ለመክታት በኮሎኔል ጸጋይ ማርክስ ና በኮሎኔል ሸሪፎ የሚመራው የጁንታው አንድ ክፍለ ጦር ሙሉ በሙሉ ተደመሰሰም ሙሉ ትግራይን መሰረት አድርጎ ሲሰጥ የነበረው የጥፋት ኃይሉ የሐሰት ፕሮፓጋንዳ አሁን ላይ ከበባ ውስጥ በግባችው መቀሌ ላይ ተወስኖም አሸናፊው እኔ ሆነኝ ይላል ዛሬ ኮምፕሊት ደመሰስ ነው ክፍለ ጦር አለ ሀያኒ ክፍለ ጦር አድ የሚባል ቦታ ላይ ሚገርም ስራ የሠራ ክፍለ ጦር ነው በደምስ የተባለው ኃይል ግን በደቡብ ግንባር በሚፈጽመው አኩሪ ድል በሀገር ላይ ክህደት የፈጸሙ ኃይሎችን ሴራ እያከሸፈ የቀጠለ ነው የትግራይን የተፈጥሮ ጸጋዎች በነፍጥ ማውደም እንዲሁም ዜጋውን ለስደት መዳረግ ለህዋት የጥፋት ኃይል ግድ እንደማይሰጠው ከሰሞኑ ሁሉም ተመልክቷል የተጠራቀመ የኢትዮጵያውያን በደል ወደ ሽንፈት መንገድ እየመራው እንደሆነ የተረዳው የክህደት ኃይሉ መቀሌን ከውድመት ለመታደግ ከመንግስት የተሰጠውን የመጨረሻ የተባለለት የሰላም ጊዜ ሲያጣጥል ተደምጧል ሰኞ ቀጥሮ ሰኞ ቀጠሮ መሰረት ሲራዘምበት ከዛ ሰባ ሁለት ሰዓት ጨምር ያለሁ ሲል አሁን ዛ የዛሬ ሰኞ ሳያመልጠው አልቀርም እንደገና ሌላ ሰኞ ነው የሚለው ወይ ሮብ ነው ሀሙስ ነው አሁን እርሳችን አለም ይሄ ቀነቀጠሮ የመጥቀስ ይህው አታጣቂ ኃይል ሰሜን ህዝ ላይ ጥቃት ሲፈጽም ትግራይ ውስጥ ማንም ኃይል ሊገባ አይችልም የሚል ፕሮፖጋንዳውን አስቀድሞ ነበር አሁን ላይ ደግሞ መቀሌ ከበባ ውስጥ ስትገባ መቀሌ በሀገር መከላከያ ሰራዊት በቁጥጥር ስር ብትልም ትግራይን ማንም አያስተዳድርም የሚል መርህ አልባ ሙግት ጀምሯል መቀሌ ገባ አልገባ የኔ ርዕስ አደለም አሁን ይህ ኃይል ትግራይን ማስተዳደር አይችልም ዳትማቻ ማቻ ህወሀት በኢትዮጵያ ተከባብሮ የመኖር ባህልን አርክሷል ጎረቤትን ከጎረቤት አጣልቶ የድል ዘማሪ የክህደት ኃይል መሆኑን ካረጋገጠ ዓመታት ተቈጥረዋል ከሰሞኑ ደግሞ ክህደትን በአጥቂነት ጀምሮ ሽንፈቱ ሲቀድመው እልሁን በንጹሐን ላይ የመወጣት ተለምዷዊ ክህደቱን ለዓለም አሳይቷል ከስድስት መቶ በላይ የንጹሐን ደም ያለ የፈሰሰባት ማይካትራ ደግሞ ለህወሃት የጭካኔ ተግባሩ ማሳያ ሆኖ በታሪክ ጥቁር ገጽ ተቀምጧል ዓለም አቀፍ የሰብአዊ መብት ተቋማትና የኢትዮጵያ ሰብአዊ መብት ኮሚሽንም ድርጊቱን በሰው ልጅ ላይ የማይፈጸም አረመንያዊ ተግባር ብለውታል የክህደት ቡድኑ በዚህ ተግባሩ ሊደነግጥ ሲገባው መቀሌንም ለተመሳሳይ ደመፋሰስ መፋሰስ ዝግጁ አድርጎ እየጠበቃት ነው በካዲዮ ኃይል የሚሰጡ መግለጫዎችም ይህን ክፉ ተግባር የሚጠሩ ናቸው እያንዳንዱ የትግራይ ተወላጅ ጠበንጃ የያዘም ያለ ጦር ጩቤ የያዘ በሙሉ የሚመክተው ጦርነት ነው ስለኛ ፖሊሶች የማስቀመጥ ኮማንዶች የማስቀመጥ ያለማስቀመጥ ጉዳይ አይደለም ባለን ኃይል ይህን ሀይል እየመጣውን ኃይል እያጠፋ ነው ነው የጁንታው ከምስረታው ጀምሮ በኢትዮጵያ ህዝብ ላይ መከራን ሲጠራ ጊዜን እንዳሳለፈ የተፈጸሙ ግፎች ማሳያ ሲሆኑ የተጠራቀሙ በደሎች ለክህደት ኃይሉ ሽንፈት ጉልበት እየሆኑ ነው በማይካድራ የተፈጸመው ዘግናይ ጭፍጨፋ የበርካታ ዓለም አቀፍ ሰብአዊ ተቋማትን ትኩረት እየሳበ ነው ይህ ጆንታ እንግዲህ በሰላማዊና ና ዜጎች ላይ የፈጸመው የጅምላ ጭፍጨፋ በአለም አቀፍ የጦር ወንጀለኝነት እንደሚያስጠይቀውም ጭምር ነው የተገለጸው በዚህ ጉዳይ ላይ ተጨማሪ ሀሳብ ና ማብራሪያዎችን እንዲሰጡን እንግዳ ጋብዝናል የህግ ባለሙያ ና ጠበቃ የሆኑት አቶ ፋሲል ስለ ዚህ ስቱዲዮ ነው የሚገኙት ስለመቱል እናመሰግናለን እኔም በማይካድራ የደረሰው ማንነትን መሰረት ያደረገ ይህ ጭፍጨፋም ዘግናይ ጭፍጨፋ እንደሆነ የኢትዮጵያ ሰብዊ መብት ኮሚሽን ትናንት ያወጣው መረጃ ያሳያል ሌሎች መሰረታዊ የሰብዊ መብት ጥሰቶች ውስጥ ምን ነበሩ እንዴት ይገለጻል ይሄ ጉዳይም ከሚለው ነገር እንጀምር አመሰግናለሁኝ በዋነኛነት እንግዲህ አሁን ባለንበት ሁኔታ በአማሮች ና በወልቃይቴ ተብለው በሚታወቁ ህብረተሰቦች ላይ የዘር ጭፍጨፋ አዘር ና ከዛም ባለፍ ደግሞ የዋር ክራይም ወይ ደግሞ የጦር ወንጀል ድረስ ሊዘልቅ የሚችል ድርጊት እንደተፈጸመ ና ድርጊቱም በጣም ዘግናኝ ሰውቃ የተሞላበት ጭካኔ የተሞላበት ህብረተሰቡ እስካሁን ከዛ ከዛ ሁኔታ ውስጥ እንዳልወጣ የሬሳ ሬሳዎች እስካሁን እንደሚሸቱ ብዙ ማህበረሰቦች ወደ ጫካ እንደገቡና በድንጋጤ ውስጥ ያሉ መሆናቸውን ስታይ ኢትዮጵያ የተቀበለቻቸው አለም አቀፍ ህግ ጋትንና እንዲሁም የልማድ ከስተመሪ ኢንተርናሽናል ሎሚ ይባል ደግሞ በልማድ ህግ ሀገራቶች ተግባራዊ የሚያደርጓቸው ሊያደርጓቸው የሚገቡ ገዢ የሆኑ ህግ ጋትን ሁሉ የጣሰና በተለይም ደግሞ በኢፌሪ ወንጀል ህግ በአንቀጽ ከ269 እስከ 273 የተዘረዘሩ የዘር ማጥፋትን የተመለከቱ ድርጊቶች እንዲሁም በኢፌድሪ ህገ መንግስት አንቀጽ 28 ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ሁሉ ተዘርዝረው የሚገኙ እንደመሆኑ መጠን ህግ ህግጋት ጥሰዋል ማለት ነው የሀገር ውስጥ ብቻ ሳይሆን አለም አቀፍ ወንጀሎች ናቸው ማለት ነው አለም አቀፍ ወንጀል ማለት እዚህም ሀገር ፈጸምክ የትም ሀገር ፈጸምክ የድክበት የሸሸበት ሀገር ሁሉ ያንን ያንን ወንጀል ጠቅሶ ሊፈርድብ ይችላል ማለት ነው የትም መሸሽ ስለዚህ የማያፈናፍኑ የወንጀል ድርጊቶች ናቸው የሀገር ውስጥ የህግ ማዕቀፍ በበቂ ሁኔታ አለ የሌሉትን ደግሞ አለም አቀፍ አሰራሮች አሉ እነሱን ተግባራዊ እያደረግ ህግላ እስከ ማውጣቱላ ልትደርስ ይችላለህ ማለት ነው እንደ ነገር ሁኔታ ይሄ ዘግናኝ ወንጀል አንድም የጦር ወንጀል በሌላ በኩል ደግሞ በሰብአዊነት ላይ የተፈጸመ የጅምላ ጭፍጭፋ ሊሆን እንደሚችል የኢትዮጵያ ሰብአዊ መብት ኮሚሽን ትናንትና የሰጠው የመጀመሪያ ደረጃ የቅድመ ምርመራ ውጤትም ጭምር እንደሚያሳይ ተገልጿል ይህ ወንጀል እንዳሉት ምናልባት ከሀገር ተሻግሮ ከአንድ ድንበር ተሻግሮም ጭምር ባለም አቀፍ የጦር ወንጀለኝነት ሊያስጠይቅ እንደሚችልም እየነገሩን ነው እና ቤትኞቹ ፍርድ ቤቶች በምን መልክ ነው የህግ ተጠያቂነቱ በዚህ ወንጀል ላይ የተሳተፉ አካላትስ እስከምን ድረስ ነው ህጉ የሚያስቀምጠው ቅጣት የሚለው ጉዳይ ና በዚህ አጋጣሚ የኢትዮጵያ ሰብአዊመብት ኮሚሽንን ለማድነቅ ወዳለው ምክንያቱም ነገሩን የገለጸበት አግባብ እጅግ ጥንቃቄ የተሞላው ና ምንም እንኳን የተወሰኑትን አገላለጾች እኔ ባልቀበላቸውም ነገር ግን ተቋሙ ምን ላይ እንደደረሰ አሁናዊ ሁኔታውን በደንብ የሚያሳይና ተቋማዊ ግንባታችን ጥሩ መስመር ላይ የሄደ መሆኑን ለማሳያ ነት በጣም በጣም መሰረታዊ ወይ ደግሞ ትልቅ ምዕራፍ ላይ የደረሰን መሆኑን ለመገንዘብ ችያለሁ ነገር ግን ክቡር ዶክተር ዳንኤል የሰብአዊ መብት ኮሚሽን ዋና ዳይሬክተሩ እንደገለጹት ጉዳዩ እስከ ጦር ወንጀል ድረስ ሊደርስ የሚችል ነው ብለዋል እና ከዚ አኳያ አሁን ጦርነት ውስጥ አለን ብዬ አላምንም እንደ እንደ ህግ ባለሙያ በጦርነት ውስጥ አርለን ያለ ነው ህግ በማስፈጸም ህግ ሂደት ላይ ነው አንድ መንግስት እንደ መንግስት ህግን ማስከበር አለበት አክብሮ ማስከበር አለበት በዛ ሂደት ላይ ህግ ለህግ ተገዥ ያልሆኑ የተወሰኑ ቡድኖች የተወሰኑ አካላት ወይም ተቋማት በህግ ጥላ ስራ እንሆንም ብለው በማለታቸው ነው መንግስት ይህንን እርምጃ እየወሰደው ያለው እና ህዝባዊ ድጋፍም ያገኘበት ያለው ከህግ አፈጻጸም ጋር ነው ስለዚህ ወደ ጦርነት የጦርነት የዋር ክራይምስ ወይም ደግሞ የጦር ወንጀል ካልክ ጦርነት አለ እያልክ ሪኮግኒሽን እየሰጠህ ነው ማለት ነው ስለዚህ ከዛ በመለስ ግን ዋር ክራይምስን አፕላይ ወይ ደግሞ ተፈጻሚ ባታረግ የዓለም አቀፍ የሰብአዊ መብት ድንጋጌዎች አሉ ከዛ እኩል አንዳንዴ ደግሞ አብረው ከዋር ወይ ደግሞ ከጦርነት ህግ ጋር ተሰናስለው አብረው አፕላይ ወይ ደግሞ ተፈጻሚ የሚሆኑ የሰብአዊ መብት ድንጋጌዎች አሉ ጄኔሳይድ ተፈጽመዋል በህብረተሰቡ ላይ ህብረተሰቡ የሚጠቀም ሽብር ተነስተዋል ህብረተሰቡ የሚጠቀሙባቸው ኤርፖርቶች ድልድዮች ፈርሰዋል እነዚህ ዓለም አቀፍ ወንጀሎች ናቸው ዋር ክራይምም አልከው አላልከው የትም ሊያመልጥ ልታመልጥ ማችልባቸው ድርጊቶች ናቸው በጣም የተወገዙ ና በወንጀል ህጋችንም በቂ ሽፋን የተሰጣቸው ከአምስት ዓመት እስከ አምስት ጽኑ ስርዓት ለሚደርስ ጽኑ ስርዓት እስከ አምስት በሚደርስ ከባድ ከባድነት ደግሞ ከእድሜ ልክ እስከ ልክ ጽኑ ስርዓት እስከ ሞት ድረስ የሚያደርሱ ጥፋቶች ናቸው በመሆኑም የኢትዮጵያ መንግስት ጉዳዩን በአፋጣኝ በመጨረስ እና እነኝን ተጠያቂ ወይም ተጠርጣሪ የሆኑ አካላትን በፍርድ ቤት በፖሊስና በአቃቢ ህግ መቀናጆና ጠንካራ ስራ ለህብረተሰቡ ፍትህ የሚሰጥበት ሁኔታ ማመቻቸት እንዳለበት አሳስባለሁ ከዚህ ባለፈ ግድሞ ከዚህ ባለፈ ደግሞ ይህ ጉዳይ አለም አቀፋዊ ይዘት እንዳይኖረው ከፍተኛ ጥንቃቄ ማድረግ እንዳለበት በዚህ ሰዓት ላይ መንግስት ከፍተኛ ጥንቃቄ ሊወስድበት የሚገባ ነው ምክንያቱም አለም አቀፍ ተቋማት ወደዚህ ጉዳይ ላይ ጣልቃ ከገቡ ቺን ሀገር እንዳትኖር የሚፈልጉ ብዙ አገራት ስላሉ እንደ ሀገር እንደ ማህበረሰብ ትልቅ ማህበረሰብ ነው ኢትዮጵያ ማህበረሰብ አገርም እንደ ኢትዮጵያ ታላቅ ታሪክ ያላት ትልቅ አገር በቀጠናውም ትልቅ ተጽዕኖ ማሳደር የምትችል አገር እንደመሆኗ ይህ በሰብዊመት በሰብዊ እርዳታ ሰበብ ከጁንታው ጋር በመደወለት ና በመሞዳ ሞድ አገሪቱ ወደ ማፈራረስ ና ምክንያቱም የሚጋልቡት መንግስት ይፈልጋሉ ከዚህ ሀገር የኢትዮጵያ መንግስት ከህዝቡ ጋር ጠንክሮ ወደፊት በመቀጠል ረጅም ጊዜ እንዳይወስድ በአፋጣኝ ይህንን የህግ ማስፈጸም እርምጃ ቶሎ ጨርሶ ወደ ተለመደው የዕለት ተዕለት ኑሯችን መግባት እንዳለብን ነው ማስበው ማለት ነው በሌላ በኩል እንግዲህ በዚህ ዘግናዊ ጭፍጨፋ እጃቸው ያለበት በቀጥታም ይሁን በተዘዋዋሪ ተሳትፎ ያላቸው ና የወንጀል ድርጊቱ ላይ የተሳተፉ አካላትን አንድ በአንድ ለይቶ ተጠያቂ ከማድረግ አንጻር ሊሰራ የሚገባው ስራ ምንድን ነው በሌላ በኩል በአንዳንዶች የሚነሳው በጥቃት አድራሾቹ ስደተኛ በመምሰል ከሀገር በመሸሽ ና በስደተኛ መጠለያያ ጣቢያዎች ላይ በመሰግሰግ በሁለት መልክ በሁለት ስለት ለመቁረጥ የሚያስቡ እንዳሉም ይነገራል አንድም ሰዎች ተፈናቀሉ በሚል አለም አቀፍ ገጽታና ትኩረትን ለመሳብ በሌላ በኩል ደግሞ ከዚህ ወንጀል ነጻ ለመሆን ና ለማምለጥ የሚደረጉ ጥረቶች ጥናቶች እንዳሉ ይነገራሉ እና ከዚህ አኳያ ሚኖረ የቤት ስራ ምን መምሰል አለበት በጭሩ አመሰግና ለሁኝ እንግዲህ አንተ እንዳልከው ይህንን ግጭት አለም አቀፋዊ ገጽታ ለመስጠት የሚፈልጉት እድሜ ለማግኘትና ከቻሉም እስከ ቻሉም እስከ መደራደር ና ወደ ስልጣን ለመመለስ ወይም ስልጣን መጋራት ልክ ደቡብ ሱዳን እና ሰሜን ሱዳን በደቡብ ሱዳን ውስጥ ያሉ ሁለት ቡድኖች እንዳደረጉት የስልጣን ክፍፍል እንደዛ አይነት ኢሜጅ እንዲሳል ይፈለጋል በአለም አቀፉ ማህበረሰብ ዘንድ በመሆኑም መንግስት ከጎረቤት አገራት ጋራ እነ ከስደተኛ ጋር የተቀላቀሉ ወንጀለኞች እንደነገርኩ እነ ወንጀሎች የትም ሀገር ሂድ ልትዳኝበት የምትችላቸው አይነት የከፉ ወንጀሎች በመሆናቸው መንግስት ከጎረቤት አገራት ጋር በመቀናጆ በመስራት ዲፕሎማቲካ ጠንክሮ በመስራት በሀገር ውስጥ ያሉትን ደግሞ በአፋጣኝ ወደፊት በማምጠት የፖሊስ የአቃቢ ህግና የሰብአዊ መብት ኮሚሽን በመቀናጀት ና በመጠናከር ካአሁኑ በመዘጋጀት ምክንያቱም እነህ ወንጀል ድርጊት የፈጸሙ ሰዎች ከፍትህ ማምለጥ የለባቸውም ወደፊት ከመጡ በኋላ ምንድነው ጥፋታቸው ማነው ጥፋተኛ ምን አይነት ጥፋት ያጠፉት ምን ያለው የጥፋቱ ጥልቀት የሚለውን በፍርድ ቤት ወደፊት የምናየው ሆኖ ነገር ግን በአሁኑ ሰዓት ወንጀለኞች እንዳሉ ግልጽ ነው ምንም የሚያወላዳ ነገር የለም በመሆኑም አለም አቀፋዊ ገጽታ እንዳይኖር ይህ ጉዳይ በጣም እጅግ በጥንቃቄ መያዝ አለበት አለም አቀፍ ተቋማት በነዚህ ጉዳዮች ላይ እስካሁን ባለው ሁኔታ አገር ውስጥ አልቃ በምንም አይነት መልኩ መግባት የለባቸውም መንግስት መሰረታዊ አቅርቦቶችን የግጭት ባለባቸው ቦታዎች ሁሉ ማቅረብ አለበት ምክንያቱም እነህ ዓለም አቀፍ ተቋማት በሰብዊ መብት አቅርቦት በሰብዊ እርዳታ አቅርቦት ሰበብ ነው አገር ውስጥ ገብተው ሌሎች ነገሮችን ና እጅግ እጅግ በጣም በጥንቃቄ መያዝ ያለበት ይይዘዋለን ብዬ የማምነው ጉዳይ ነው ማለት ነው መልካም የህግ ባለሙያና ጠበቃ አቶ ፋሲል ስለሺ ለሰጡ ማብራሪያ ከልብ አመሰግናለሁ እኔም አመሰግናለሁ መልካም ቀን ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዘን ዜናችን እንደቀጠለ ነው በአዲስ አበባ ከተማ አስተዳደር ከ13 ሚሊዮን 500 ሺህ ካሬ በላይ መሬት በህገወጥ ወጥ መንገድ መወረሩን የከተማ አስተዳደሩ ጥናት ይፋ አደረገ በህገወጥ ወጥ መንደር መስረታም በመዲናዋ ከ በላይ ቤቶች ተገንብተዋል ይላል ጥናቱ በመሬት ወረራና ህገ ወጥ ቤት ግንባታ ዙሪያ የከተማ አስተዳደሩ ከባለድርሻ አካላት ጋር መክሯል ኮሰም ብርሃኑ መዲናዋ አዲስ አበባ ካሉባት ዘርፈ ብዙ ችግሮች አንዱ የመሬት ሀብት አስተዳደር ስለመሆኑ መረጃዎች ይጠቁማሉ ይህን ተከትሎ ታዲያ የአዲስ አበባ ከተማ አስተዳደር ባጠናው ጥናት መሰረት ከ1997 ዓ ም ወዲህ በከተማ መለስተኛ የከተማ ቦታ ሊኖረው የሚችለውን የቆዳ ስፋት ያል ወይም 1352 ሄክታር ቦታ በህገ ወጥ መንገድ ተወሯል ይህ ደግሞ ለከተማዋ ነዋሪዎች ማህበራዊ ኢኮኖሚያዊ ፖለቲካዊ ችግሮችን አያይዞ መጥቷል የጥናት ውጤት ነው ከ97 ጀምሮ በከተማችን በተለያየ አግባብ የመሬት ወረራ ሲፈጸም የነበረ እንደሆነ አይተናል ይሄ ብቻ አይደለም ከ2010 በኋላ ሀገራዊ ለውጡ ከመጣም በኋላ በየደረጃው ያለው አመራር እገወጥነትን ባለመከላከሉ ችግሮቹ ቀጥለዋል ማለት ነው በአዲስ አበባ ከተማ ከህገወጥ መሬት ወረራና ግንባታ ጋር በተያያዘ ግለሰቦች የሪል ስቴት ባለቤቶች የእምነት ተቋማት ባለሀብቶች እንዲሁም አመራሩ በጉዳዩ ቀጥተኛ ተሳታፊ እንደነበሩ ይፋ ባደረገው ጥናቱ መሰረት በውይይቱ የተገኙ ባለድርሻ አካላት ሀሳቦችን ሰንዝረዋል በአጠቃላይ በእምነት ተቋማት ህገወጥ የመሬት ወረራ የሚደገፍ አይደለም ሆኖም ህገወጥነት እንዳይስፋፋ አስቀድሞ የሃይማኖት ተቋማት ታሳቢ ቢደረጉ ታሳቢ ከተደረገ ከዚያ ውጭ የሚመጣ ወረራን በቤተእምነቱ መከላከል ይቻላል ይፍታይ በሆነ መልኩ የተገፋውም አካል ህገወጥ በሆነ መልኩ መስራቱ ይፍታይ በሆነ መልኩ የተጠቀመው አካል ደግሞ ተጨማሪ ለማግኘት የሚያደርገው ህገ ወጥ እንቅስቃሴ ተገቢ የሆነ ነው ለማለት አይቻልም ነገር ግን እነዚህ ነገሮች በከፍተኛ ደረጃ ህገ ወጥነትን ምቹ ሁኔታ የሚፈጥሩለት ስለሆነ የአዲስ አበባ ከተማ አስተዳደር ከዚህ አንጻር በደንብ ቢያየው የሚል አነሳለሁ ሌላው የመሬት ወረራ ስልት የሆነው በጥናቱ የተለየው ደግሞ በመንደር መስረታ ሰን በተወረረ መሬት ላይ የተሰሩ የ7912 ቤቶች ጉዳይ ሲሆን የህገ ወጥነቱን ጉዳይ ወደ ጎን የፖለቲካ አጀንዳ እንዲሆን የሚሰሩ ኃይሎች ስለመኖራቸውም ተጠቁሟል ይወራል ይፈርሳል ይወረል ይፈርሳል ተመሳሳይ ሰው አስር ጊዜ እንዲአውም እኮ ህጉ ምንላል ሰባት ጊዜ ከወረረ ይጸድቅለታል ብሎ ላ ያጸድቅለታልኩ አለ የመሬት ክ ስሳ ሁለት ነጥብ ሁለት ፐርሰንት ከሁለት ሺህ አ0 በዚ ተሰራል ሰ ሰባት ፐርሰንት ብቻ ነው አሁኑ የተሰራ ሰ ሰባት አድረብ ሶስትን መሠራት አለበት የሚል እለት የለኝ ግን ምን ያህል ለፖለቲካ ያለመጠቀም እንደሚሄዱ በሁለት መቶ በአንድ በኩል ወረራውን ኢንኮሬጅ ያደረጉበታል በሌላ መልኩ ደግሞ መንግስት እንዲጠላ የሚሰራበት ሁኔታ አለና መንደሮችም ከዚህ ጋር ይያዛል ባይዘወ መንደሮች ከዚህ ጋር ይያዛል ቅድም መንደሮቼ በሄድ መልክ እንዲኖረው ለምን ተደረገ ብላችሁ ጠይቁስጥ ለምንድነው የተደረገው በከተማዋ ከሚነሱ ፍትሐዊ የሀብት ክፍፍል ጉዳዮች አብዛኛዎቹ በአንድም በሌላም በኩል ከመሬት ጋር የተያያዙ መሆናቸውን ግልጽ ባደረገው ጥናቱ መሰረት ህገወጥነትን በህግ አግባብ ማረምን እንደ አቅጣጫ በመያዝ በቀጣይ መንግስት ለሚወስዳቸው እርምጃዎች ሁሉም ከህግ ጎን ሊቆም እንደሚገባም ተገልጿል እኛ እንደ ከተማ አስተዳደር የምናምነው መሬቱ በህገወጥ ወጥ ብቻ ነው የከበደ ይሆን የተሰማ ይሆን እዛ ውስጥ ስለ ግለሰቡ ጉዳይ አይደለም እንዲያስጨንቀን እንዴት በህገወጥ መንገድ ያመሬት ተወረረ የሚለው ነው መምጣት ያለበት ስለዚህ መታገልም ያለብን ሲሰራ ከሌ ነበር አሁን ደግሞ ከሸጠ በኋላ ህገወጥ ለማፍረስ በሚመጣበት ጊዜ የከሌ ነው በሚል ስሌት ውስጥ እየገባን ምንሄድ ከሆነ ህገወጥን መቆጣጠር አይችልም በከተማዋ በህገወጥ መንገድ በተወረረ መሬት ላይ በተገነቡ ከሰባ ከ ሺህ ለሚበልጡ ቤቶች መንግስት የአካባቢውን ነዋሪ በማወያየት በጋራ መግባባት ላይ ተመሰረተ ጥንቃቄ የተሞላበት ውሳኔ እንደሚወስን የገለጹት የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ በቀጣይ ግን ከመሬት ነክ ጉዳዮች ጋር በተያያዘ በየደረጃው ለሚገኝ አመራር ማሳሰብ ያዘል መልእክት አስተላልፈዋል እነ የተመሰረቱ መንደሮችን ፖለቲከኞችና የመንግስት በወቅቱ በየደረጃ ያሉ የመንግስት ኃላፊዎች የፈጠሩት ሜስ ነው ደሃውን ድሃውን ሽፋን ለማድረግ የፈጠሩት ነው ትልቁን ድርሻ ለራሳቸው እና እነን የተለያዩ የድሃ ክፍሎች በዚህ መንገድ ያሰፍራሉ ግማሹ ጠባቂ ነው ኑርበት ህጋዊ እስከሚሆን ነው ልክ ያ መመሪያ ስራ ላይ ሲሆን ባለቤት አይሆንም ውስጥ ያለው አሁን ካላላችሁ አመራሮች ሁሉም የመሬት ሴክተር የሚመለከታችሁ ስራ እዚህ ስላላችሁ ላሳስበ የምወደው ከዚህ በፊት እንደነበረው ጠቅሜ ልጠቀም በሚል ሁኔታ የመሄድ ሀሳብ ያላችሁ ካላችሁ እርምጃ መራመድ እንደማችሉ ልነግራችሁ ወዳለሁ በህገወጥ መሬት ወረራ ግንባታ ዙሪያ ከተለያዩ ጉዳዩ ከሚመለከታቸው አካላት ጋር ውይይቱ የሚቀጥል ይሆናል ከውጭ መረጃ ምንጭ ወደ ተገኘ ኮቪድ ነው ተመለከተ ዘገባን የምንሻገረው በአለም አቀፍ ደረጃ የኮቪድ-19 ኮሮና ቫይረስ ተጠቂዎች ቁጥር 60 ሚሊዮንን ተሻግሯል ቫይረሱ መከሰቱ ከታወቀ ደግሞ 11 ወራት ተቆጥረዋል በኮቪድ-19 የሞቱ ሰዎች ቁጥር ደግሞ ከ1 ሚሊዮን 400 ሺህ በልጧል የቫይረሱ ተጋላጮች ቁጥር ከጊዜ ወደ ጊዜ በከፍተኛ ፍጥነት እያሻቀበ ሲሆን 10 ሚሊየን ያለም ህዝብ በወረረሽኝ የተጠቃውም ባለፉት 16 ቀናት ነው በኮቪድ-19 ተጠቂዎች በ13 ሚሊየን ተጠቂ ቁጥር የመጀመሪያ ረድፍ ላይ የተቀመጠችው አሜሪካ ስትሆን ህንድ ብራዚል ፈረንሳይ ና ሩሲያ ደግሞ ተከታዮችን ቦታዎች ይዘዋል የአሜሪካ የጤናና የሰብዊ አገልግሎት ሚኒስትር አሌክስ አዛር በመጪው የፈረንጆቹ ታሳሳስር በኋላ በሀገሪቱ የኮቪድ-19 ክትባት ይጀምራል ብለዋል በቀን ከ ሺህ በላይ ሰዎች በአሜሪካ በቫይረሱ ህይወታቸው እያለፈ መሆኑን አሪራን ዘግቧል የቲቪ አራት ማዘን ዜናችን ከአፍታ ቆይታ በኋላ ይመለሳል በያላችሁበት መልካም ቆይታ ይላችሁ